tapi jadi nanti kamu kembali masuk ke sana jamur. Oh my god, itu nak kena tukar. Mana kamu nyasar? Orang boleh untuk mereka nak baca. Mereka nanti. Oh, boleh baca. Thank you.
Victoria, stop and I'm going to. Victoria, I'm going to. I don't have nothing. I don't have nothing. Ayo, siapa tu? Siapa ni memang?
አንጋባም እኔ እናት ይከሱኛል ትገዩዋለች ብለው ምን ማለት ነው እ ምን ማለት ነው እንዴ ቀጭን ነው ፍራም እንዴት ይጋባል ብለው ነው ታጋለካ ከሰሳለው እኮ አሁን አብረን ስራ ልንገባ ነው። እሺ ና አብረን እንስራ። አንደኛ ቅጣት። እሺ አንድ ያቅጣት ምንድን ነው? አገባሃለሁ። አግባኝ አግባኝ፣ እንግዲህ ይበድላለሁ። በሴት መለመን ከተውኩ ወይ ደግሞ አግባኝ ማለት ከተውኩ ሴቶች ቆይቷል። ስለዛ አንቺ አግባኝ ስወጣ እሰራለሁ። አግባኝ ቤት እንግዲህ ይበድላለሁ። አስ ሁለተኛ ፕሊስ አግባኝ። እሺ ሁለተኛ የበቄ ባለቤት ናት እያሉኝ ነው። Yeah.